سلام درستلین این دنبال چهال که هر تلویزیون لطون زینا و چیزان کربنال زینا و چوار نان تو مدرسه مسکن های رو کوی ترگالو و ده کل لای زینا و چالف کو یه کرونا ویروس مکسات مکنیت بمان رگ اندان دی اتکل تی شیجا چکاوش لای واقع چه ماری بر رگونه گاریوش لای ارمی جام اوسر اند جم رای هر ریکل ل نگد اندستریل مات پیرو کل لس ام ارمی جاست نکرون دمی کتلم سفاز بی تو استاو کال زگا با دنیا چور میسینو زر زرو بات کتاینه تکربال የኮሮና ኮሮና ቫይረስን መከሰት ተከትሎ ተፈጥሯዊ የመከላከል አቅም ያሳድጋሉ ተብሎ በታሰቡ ያትክልትና አንዳንድ የሸቀጥቃዎች ላይ የዋጋ ጭማሪ ባደረጉት ነጋዴዎች ላይ እርምጃ መውሰድ መጀመሩን የሐረሪ ክልል ንግድና ኢንዱስትሪ ልማት ጽህፈት ቤት አስታውቋል። የጽህፈት ቤቱ ኃላፊ አቶ አብዱል ፈታህ ኢብራሂም ለጋዜጠኞች በሰጡት መግለጫ ሁለት ህጋዊ የንግድ ሱቆች ላይ የማሸግ እርምጃ እንደተወሰደ ተናግረዋል። አራት የሚሆኑ ህገወጥ ነጋዴዎች ደግሞ በቁጥጥር ስር እንደዋሉ ገልጸዋል። እርምጃ የተወሰደባቸው ነጋዴዎች ዘይት፣ ሩዝ፣ ሎሚ፣ አልኮልና መሰል ወጭራ ወጋ ጭማሪ በማድረግ ሲሸጡ የነበሩ እንደሆነ አቶ አብዱል ፈታህ ገልጸዋል። ዘይት ላይ ፈሳሽ ዘይት ላይ ወጋ የተጋነነ ወጋ ያቀረቡ ነጋዴዎች፣ ሩዝ ላይ እንደዛ ያቀረቡት፣ ሎሚ ላይ እንደዛ ይታየው ነበሩት ላይ በቁጥጥር ስር እንዲውሉ ለፖሊስ አሳልፈን ሰጠናል። የቀሩት ደግሞ አልኮል ሻጮች እነዛ አረቆና አረቄና አልኮል አከፋፋዮች ከዋጋ በላይ ጨምረው ሲሸጡ የነበሩ ሁለት ድርጅቶች ላይ የሽጋ እርምጃ ወስደናል። ሌላው አብዛኛዎቹ ለማሸግ ጉሊቶች ስለሆኑና ወጭ ትርስራዋን ናቸው። ሽያጭ አካባቢዎቹ ለማሸግ ስላልተቻለ ነጋዴዎችን በጊዜው ቁጥጥር ስር አውለን በህግ እንዲጠየቁና ምርመራ እየተካሄደባቸው መዝገብ ተከፍተው ምርመራ እየተካሄደባቸው ይገኛል። በቁጥጥር ስር የዋሉት ህገወጥ ነጋዴዎች በ5 ሊትር ዘይት ላይ የ20 ብር ጭማሪና የ25 ኪሎ ሩዝ ላይ የ50 ብር ጭማሪ አድርገው ሲሸጡ መገኘቱን የሐረሪ ክልል ንግድና ኢንዱስትሪ ልማት ጽህፈት ቤት ኃላፊ ተናግረዋል። በተጨማሪም 70 ብር ይሸጥ የነበረውን አልኮል 100 ብር እናም ከዚያ በላይ ሲሸጡ የተገኙ ነጋዴዎች ላይ እርምጃ እንደተወሰደ ኃላፊው ገልጸዋል። የዋጋ ጭማሪ ማድረግ ሲጀመር ከዚህ ቀደም ለነጋዴው ህብረተሰብ ትምህርት ሲሰጥ መቆየቱን የተናገሩት አቶ አብዱል ፈታህ የተሰጣቸው ምክር ሳይተገብሩ የቀሩ ምክንያት የለሽ ዋጋ ጭማሪ ያደረጉ ላይ እርምጃ ለመውሰድ እንደተገደዱ ተናግረዋል። ለአንድ ሳምንት ያህል አብዛኛው ስራ ላይ የቆየ ነው። ግንዛቤ በመስጠት ህብረተሰቡ ነጋዴ በአሁኑ ጊዜ የተፈጠረውን እንደ ድል ሳይቆጥረው ህብረተሰቡን ማገልገልና ያለ ትርፍ አገልግሎት መስጠት ይገባው መገባት እንዳለበት ስናስተምር ግንዛቤ ስንሰጥ ዶር ቱ ዶር በየሱቆቹ እየዞርን በአሁኑ ስቃት ላይ እንደምታወቀው ነጋዴ ህብረተሰቡ መሰብሰብ ስለማይቻልና ለቫይረሱም ተጋላጭነት ስላለው አብዛኛውን ያደረግነው ጥሩ ነጋዴዎቻችንና ህብረተሰቡን ተዳራሽ ነው። የኛ የህብረተሰብ ችግር የኛ ችግር ነው ያሉትን ነጋዴዎች በመናገር አቅራቢዎችን፣ ጅምላ ሻጮችን ግንዛቤ ስንሰጥ ቆይተን ነበር። እንሆነው አብዛኛው ነጋዴዎች በዚህ ተቀብለው እውነት የሀገረ ዜጋዬን ማገልገል አለብኝ፣ ይህን እንደ ድል ቆጥሬ ትርፍ ማካበት ሳይሆን አገልግሎት መስጠት አለብኝ ያሉት እንደዛው ነጋዴው ሲኖሩ፣ አንዳንዶቹ ደግሞ ይህን ድል እንደመቁጠር አግባብ ውጪ ትርፍ ለማካበት ይሯሯጡ የነበሩ ነጋዴዎች ላይ በዛሬ ዕለት አንዳንድ እርምጃዎች መውሰድ ጀምረናል። ያላግባብ የሚደረገው ዋጋ ጭማሪን ለመቆጣጠር የሐረሪ ክልል የንግድና ጽህፈት ቤት ከክልሉ ፖሊስ የሰላምና ደህንነት አስተዳደር ቢሮና ከጠቅላይ አቃቢ ሕግ ጋር በመሆን እየሰራ እንደሆነ አቶ አብዱል ፈታህ አስረድተዋል። በክልልና በአገር አቀፍ ደረጃ አሁን ያለው አይነት አስጨናቂ ጉዳይ ሲፈጠር እንደ ዜጋ መተባበርና መደጋገፍ እንጂ አጋጣሚዎችን በመጠቀም ለመክበር መሞከር ከባህላችንና አብሮነታችን ያፈነገጠ በመሆኑ ሊታረም ይገባል ብለዋል። በተመሳሳይም ሌሎች የሸቀጥ እቃዎች ላይ ምክንያት የለሽ ዋጋ ጭማሪን ለመቆጣጠር በከፍተኛ መጠን የሸቀጥ ቃዎች እንዲገቡ በማድረግ ገበያውን ለማረጋጋት እየተሰራ መሆኑን በመግለጫው ተጠቅሷል። የእርስ በርስ መቀራረብን በማስቀረት ከሰዎች ያለን ርቀት በመጠበቅ ህብረተሰቡ ራሱን ከኮሮና ቫይረስ እንዲጠብቅ ጥሪ ቀረበ። ከኮሮና ቫይረስ ራስን ለመከላከል ከሰዎች 2 ሜትር መራራቅ እንደሚገባም የጤና ባለሙያዎች እየገለጹ ይገኛሉ። ዘገባው የሂዳፎር ነው። ዝርዝር አለን። የኮሮና ቫይረስ በንክኪና በመጨባበጥ እንዲሁም በተለያዩ በመንጠቀምባቸው መሳሪያዎች ሊተላለፍ እንደሚችል ባለሙያዎች ይናገራሉ። የኮሮና ቫይረስ መተላለፊያ መንገዶች ውስጥ አንዱ መቀራረብ መሆኑን የገለጹት የጤና ዶክተር ዳንኤል ልጋፌ ሰዎች በሚገኙበት ቦታ 2 ሜትር በመካከላቸው ክፍተት መፍጠር እንደሚገባም ገልጿል። ሌላ የምንወጣበት ጉዳይ አስፈላጊ ከሆነና ወሳኝ ከሆነ ከምንሰበሰበበት ቦታ 2 ሜትር በመካከላችን ጋፕ እንዲኖር ቢደረግ
ስለዚህ ሰው ከሰው ተጨናንቆ ከሚኖርበት አካባቢ ራሳችን ማራቅና ማግለል እንዳለብን ይሄንን ትኩረት ሰጣችሁ እንድትሰሩ ትፈልጋለሁ። ይሄን የምናደርገው ለምንድን ነው? ቫይረሱ አንድ ሰው ያዘው ሰው ቢያስነጥስ ወይ ደግሞ ቢያስል እስከ ሜትር እና እስከ 2 ሜትር የሚሄድ ጉልበት አለው። ይሄንን በሽታ የመከላከል ስራ ላይ በጣም አተኩረን ካልሰራን ነገ ሩቅ መስሎ የሚታዩና የውጭ ሀገራት ላይ የምናያቸው ሞቶችና በሽታዎችን እኛም ሀገር የማይመጡበት ምንም ምክንያት የለም። የሀገራችን ህዝብ አናኗር ትልቅ ማህበራዊ ቅርርብ የሚታይበት በመሆኑና ይህም የኮሮና ቫይረስ የመተላለፊያ ፍጥነትን የሚያሳድግ በመሆኑ ሁሉም ዜጋ ራሱን ከሌሎች 2 ሜትር በማራቅ ሊጠነቀቅ እንደሚገባም ተናግረዋል። እኛ ራሳችንን ከሰው 2 ሜትር በጠበቅን ቁጥር ይሄን ነገር መከላከል እንችላለን። ግን አሁን በየባንኩ በየቦታዎች ላይ በየቀበሌዎቹ የምናየው ነገር ሰው ተጨናንቆና ተፋፍጎ ስብሰባዎችን ማድረግ እንደዚህ አይነት እንትኖችን ይሄ ሰልፎችን ማድረግ ነው የምንመለከተው። ስለዚህ ይሄን ማድረግ ደግሞ ለቫይረስ ተጋላጭነት በጣም ከፍተኛ ስለሆነ እንዳለው መውጣታችን ግዴታ ከሆነ በየ2 ሜትር ርቀት ማድረግ ነው። በመጨረሻም ዶክተር ዳንኤል ባስተላለፉት መልእክት ስብሰባዎችና ሰዎች የሚሰባሰቡበትን ፕሮግራም ባለማድረግና በትራንስፖርት አጠቃቀም ወቅት መስኮቶችን መክፈት እንዲሁም በወንበሮች ደግሞ በተለያየ ርቀት ላይ መቀመጥ እንደሚገባም አስገንዝበዋል። እጅን በየጊዜው በውሃና በሳሙና መታጠብ ሊረሳም እንደማይገባ ተገልጿል። ዜጎች የኤቲኤም ማሽንን በሚጠቀሙበት ጊዜ ለኮሮና ቫይረስ ተጋላጭ ሊያደርግ የሚችል ንክኪ ራሳቸውን እንዲጠብቁ እንደሚገባም ተጠቅሷል። በኤቲኤም ማሽኖች አካባቢ የንጽህና መጠበቂያ እንዲዘጋጅ አንዳንድ የሐረር ከተማ ነዋሪዎች ጥሪ አቅርበዋል። ሳዩ አብዱማን ዝርዝር አላት። የኮሮና ቫይረስ ብረት ነክ በሆኑ ቁሳቁሶች ላይ ረዘም ላለ ጊዜ እንደሚቆይ ይታወቃል። ከዚህ ጋር ተያይዞም የኢቲኤም ማሽን አጠቃቀም ዙሪያ ዜጎች እንዲጠነቀቁ የማድረግ ትኩረት እንዳልተሰጠው የሐረሪ ብዙሃን መገናኛ ኤጀንሲ ባደረገው ቅኝት ታዝቧል። በቅኝቱ ወቅትም የኢቲኤም ማሽን እየተጠቀሙ ያገኘናቸው የሐረሪ ክልል ነዋሪዎች እንደገለጹት በማሽኑ ስፍራ ምንም አይነት የንጽህና መጠበቂያ ሳይጠቀሙ እየተስተናገዱ መሆናቸውንም ገልጸዋል። እኔማ አሁን እጄን ምንም ሳልታጠብ ነው ዝም ብዬ ነው የገባሁት። ሳውላሱ አሁን ብዙ ነገር በጣም ይቀራቸዋል። ምክንያቱም አሁን አዋርነስ ራሱ ኦርደር አስይዞም እና ውሃ ቢኖርም ሌላ ነገሮች ቢኖርም አሁን ሰዎች በደንብ ይጠቀሙ ነው የሚሻለው። ሰዎች አሁን ዝም ብሎ ነው የሚገቡት። እኔም ደግሞ ዝም ብዬ ነው የሚጠቀሙት። እንደው የተማርኩት ራሱ ተረስቶብኛል። ዝም እንደ መጀመሪያም እየኖረ ነው። ብዙ ነገሮች አልተስተካከሉም ማለት ይቻላል። አሁን ጤና ሚኒስቴርም በዛ ነገር ላይ ዝም ብሎ ሌላ ነገሮች ላይ ብቻ ፎከስ መስጠት ሳይሆን እንደዚህ አይነት በኤቲኤም ቦታዎች ራሱ የሆነ ነገር ጥብቅ የሆነ ነገር ቢደረግለት አሪፍ ነው የምለው ነገር ነው። ይህ ወቅታዊ ጉዳይ ነው። ስለ ኮሮና አሁን ብዙ ቦታ ላይ እንትን አሁን ግቢ ውስጥ በየቦታው እንትን አለ፣ ውሃ በጀሪካን ምናምን አለ። እዛ ጠጥበን ነው የምንገባ፣ ዶርም ስንገባ፣ ምግብ ካፌ ስንገባ ማለት ነው። አሁን ደግሞ አንዳንድ ቦታ ላይ ባንክ ቤት አሁን እንደዚህ ላይ ምንም የለም፣ ምንም የተደረገ ነገር የለም ማለት ጥንቃቄ የለውም ማለት ይቻላል። እዚህ ፕላስ ደግሞ ሰው ራሱ ግንዛቤ የለውም፣ አይገነዘብም፣ ወረፋ ምናምን ሲይዙ ማለት ነው። ነዋሪዎቹ አክለውም ማሽኑን በሚጠቀሙበት ጊዜ ላይ የንጽህና መጠበቂያ ሊዘጋጅልን ይገባል ሲሉም ተናግረዋል። ስለዚህ በዚህ ነገር ላይ ኤቲኤም ስንጠቀም ሌላ ነገሮች ላይ ጥብቅ ነገር እየተደረገ እጃቸውን እየታጠበን ብዙ ነገሮች እየተደረገ እንዶ ኢቨን ዩኒቨርሲቲ ራሱ ብዙ ነገር እየተደረገ አሁን እዚህ ባንክ ቤት አካባቢ ሌላ ጋር ሲሆን በጣም ህዝብ እየተጎዳ ነው አለው። ምክንያቱም አሁን የምናውቀው ነገር አዌርነስ ራሱ ለህዝብ አልተሰጠም። አሁን አንዱ ሲጠቀም አንዱ የያዘበትን ቦታ ይነካል፣ አንዱ እንደዛ እየሆነ በጣም እየተጎዳ ነው። በዛ ነገሮች ላይ ደግሞ ሶሉሽን ቢደረግ እንደ ሌላ ነገሮች ለሌላ ነገሮች አሁን ተደርጓል። ጉስ ገቡ ራሱ ብዙ ነገሮች ተደርጓል። እዚህ ውጪ ሰዎች ሲጠቀሙ ብዙ ደግሞ ሰዎቹ ሰልፍ ራሱ የለም፣ ብዙ ነገር ደግሞ አልተስተካከለም። በዛ ነገር ላይ ደግሞ መንግስት የሆነ ነገር ቢደረግለት በጣም አሪፍ ነው የምለው። ደረገለበት ነገር እንደ ራሴ ከሆነ በቃ ያለውን ነገር መተንከን ነው ደረገለበት። አሁን የሚያስፈልጉት ማቴሪያሎች ለዚህ ግማውን አለበት። አሁን ውሃ ምናምን ኬሚካል እዚህ ጋር መደረገለበት። ጉዳዩን አስመልክቶ ለማናገር የሞከርነው የኢትዮጵያ ንግድ ባንክ ቅርንጫፍ እስካሁን ድረስ በኢቲኤም ማሽን ዙሪያ ለጥንቃቄ የሚሆን ምንም ነገር እንዳላዘጋጁ ገልጸው በቀጣይ ከበላይ አካላት ጋር በመነጋገር መፍትሄ እንደሚያዘጋጁም ተናግረዋል። ነዋሪዎቹ ባስተላለፉት መልእክትም ህብረተሰቡ ቫይረሱን አስቀድሞ ለመከላከል የተለያዩ ዘዴዎችን በመጠቀም ንጽህናቸውን በአግባቡ ሊጠብቁ ይገባልም ብለዋል። ለዓለም ስጋት የሆነው ኮሮና ቫይረስ ፈጥኖ የሚዛመት በመሆኑ ዜጎች ንጽህናቸውን በመጠበቅ ብረት ነክ ነገሮች ላይ ጥንቃቄ እንዲያደርጉም ጥሪ አቅርበዋል። ከሐረሪ ቴሌቪዥን ለዕለቱ ያሉ ዜናዎችን ይመስላሉ። ዜናዎቹን ወደ እናንተ በማድረስ ምስጋናው ኃይሉ አብራችሁ ቆይታ አድርጌያለሁ። ከቀሪዎቹ ሐረሪ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜ እንመኛለን።